ሽትጌሞማ ጌትሽማሞ አባ ሞሌ ጫሞ ወደ መካከለኛው ምስራቅ አቀንቶ ነበር መቼ ከተወሰነ ቀናት በፊት ኦኬ እሺ ጠንከር ያለ ነገር ገጥሞት ኮንሰርት ለህክምና ኦኬ ወይ ማን ምን ሆኖ ሪህ ፈቃለ ሪሃና ሪህ ሰውነታችን ዩሪክ አሲድን ማስወገድ በማይችልበት ደረጃ ላይ ሲደርስ ነው የሙሉ በሽታ ተጠቂ የምትሆነው አይደል? ሪ አዎ ሪ ኦኬ ብዙ ቀጥ ይለኝ አዎ በተለይ በመገጣጣሚያ ስፍራና በእግር አውራጣት ላይ ጉዳት ያደርሳል አዎ ይሄ ጉልበት ስራ አካባቢ ምናምንና እግር ጫፍ ላይ አይደል? አዎ ምናልባት በ40ና በ50 ዓመት እድሜ ክልል ላይ የሚገኙ ወንዶች ፈጥኖ ሊጠቁ ይችላሉ በጣም በፍጥነት አዎ ጌትሽ ማማ 50 አመት ነው አላልኩም እኔ በ40 እስከ 50 በላ አንተ ከፈለክ እኔ ምን አልኩ እኔ 40 እንደሆነ ነው ማቆዱ ጌትሽ ማማ ትንሽ ሪህ አለበት በጣም በቃ ከባድ ነው በሽታው እስርስር አድርጎ ነው የሚያስቀምጥ የማስጨነቅ መንፈስ አለው አዎ እግርህን ያስጎትታል ቀናትን እየመረጠን የሚነሳው ምናምን ብርቱ የተለያዩ ስሜቶች ስጋ ከነበልህ በተለይ ይባላል አዎ ቀደም እንደተናገርኩት በመገጣጣሚያ ስፍራና በእግር አውራጣት ላይ ነው ጉዳቱ የሚደርሰው በይበልጥ ከመጠን ያለፈ ውፍረት ከመጠን ያለፈ አልኮል መውሰድ ከእንስሳት የሚገኝ ፕሮቲን ቀይ ስጋ ሊሆን ይችላል ጮማ ሊሆን ይችላል ወይም ደግሞ ቅቤ ወተት በአጠቃላይ ቅባት የበዛባቸው ጣፋጭ ምግቦችን ጨምሮ በብዛት እነዚህን የምታዘወትራቸው ከሆነ በሽታው በቀላሉ ሊይዝ ይችላል ቁርጥ ላይ እንዴት ነው በብዛት ስጋ የሚበሉ ሰዎች ለዚህ ተጋላጭ ናቸው ይባላል እንግዲህ ሪ ብዙ ሰዎች ላይ ብዙ ሰዎች ይስተዋልባቸዋል እንደ ጌትሽ ሁላ ጎሳዬ ተስፋዬም የሪ በሽታ ተጠቂ ነው ሪሃና ደወለች ይለኛል ስትል ነበር ጎስሽ ምን ነው ጠፋ ባክ ሪሃና ደውላልኝ ከቤት አልወጣሁም ይላል ከዘራ የሚይዝበት ጊዜ አለ በነገራችን ላይ ጎስሽ ሲያመው መንቀሳቀስ አይችልም መራመዱ ላይ ይችላል በከዘራ ምናምን የመነሳት ነገር አለ እንጂ መንቀሳቀሱ ላይ ይችላል የሱ ደግሞ ትንሽ ከበድ ያለ ነው የተለየ ነው በጣም ከባድ በሽታ ነው ማለት እየተከታተልክ ህክምና ካልወሰድክ በስተቀር በጣም በጣም ከባድ በሽታ ነው በጣም እና ለማንኛውም ጌትሽ የተሻለ ህክምና አግኝተው በጥሩ የጤና ሁኔታ ላይ ነው የሚገኘው በተቀበል ቁጥር 1 እና በተቀበል 2 ተወዳጅ ስራዎቹ ከግማሽ ሚሊዮን ብር በላይ ነው የተቀበለው እኛም አውርተን ነው ነበር ተቀበል ቁጥር 3 በቅርቡ ይወጣል አዎ በጣም አሪፍ ነው ምቾት ላይ ነው ማለት በዚህ በዘፈኑ እውነት ለመናገር ጌትሽ ሆነ የራሱን መንገድ ያገኘ ይመስላልና ተቀበልንም እንከባበርንም ስታየው በጣም ማለት ሰዎች ትንሽ ለየት ያለው ለበርካታ ድረገጾች ማለትም ለድረገጽ ገበያ እያጫረተ ነው የሚገኝ ያሁኑ ሶስተኛው ምክንያቱም እነዛ የመታየት እንትናቸው በጣም ብዙ ነው በጣም በጣም 13 ሚሊዮን 8 ሚሊዮን ምናምን ገደማ ናቸው በጣም በጣም ነው የሚገርመው እና እያጫረተ ነበር 450 ሺህ ብር ተገምቷል ሸጠም አለ እና በጣም ብዙ ናቸው ስማቸውን ጠርቻ አልጨርሶ እንደሆነ አንድ ጥያቄ ልጠይቅ አልበም ግን ስንት ነው እንጃ ምናልባት አልበም ከባድ ሊሆን ይችላል ብዬ አስባለሁ ትንሽ የአልበም ገበያው ተቀዛቅዟል ነጠላ ሙዚቃ ግን ያዋጣል በጣም ነጠላ ሙዚቃ በጣም አዋጭ እየሆነ ምክንያቱም የአልበም ዋጋ እየሰማን ነው በነጠላው አይደል እንዴ በጣም ነው የሚያዋጣው ለምሳሌ ሆፕን ማንሳት ይችላል ኤልያስ ደግሞ አለ ናሆም ሪካርድስ እሱም ጠይቆታል እንዴ ምን ነው ሹአም አለ በጣም ብዙ ናቸው ያጫረተው ነው 450 ሺህ ብር እንቢ ብሏል እንግዲህ በምን ያህል ገንዘብ እንደሚሸጠውና መቼ እንደሚወጣ አይታወቅም ለማንኛውም ጨርሶታል አሪፍ ነው ሰምቻለሁ ብዙ አድማጮቻችን እየደወሉ ነው እንዴ ተንጫጫ አሪፍ ቀን አሪፍ ቀን ከእናንተ ጋር እያሳለፍን ነው ሙዚቃዎች ቬሪ ናይስ ይላሉ ያ ቬሪ ናይስ አረ ኤክሰለንት ነው አሪፍ ቀን ከእናንተ ጋር እያሳለፍን ነው ስላላችሁን ከልብ እናመሰግናለን የተሸላሚ አድማጮቻችንን ስም ዛሬ እንጠራለን በአጠቃላይ ተሸላሚ እንጠራለን በዝርዝር አንድ ሰዓት ያስፈልገንም ዛሬ ሌላ ለማንኛውም ጃኖ ቢራ ካራዳ ልጅ ጋራ አዋሽ ባንክ ካምቤቢ ህጻናት ንጽህና መጠበቂያ ዳይፐር ወዝወዝ አዲስን በክብር አቅርበውልናል ከልብ እናመሰግናለን ቀደም እኮ እንፈትላለን ምናምን እየተባባልን ነበር ታስታውሳለህ እስቲ ዘንድሮ ሴቶች እህቶቻችን እንዴት ናቸው የሚለውን ነገር እናስብ ፈትለ ወርቅ እህት ስም ነው በለው እሺ ዘንድሮ ላይ ያሉት ሴቶች እንዴት ናቸው ማለት የቀድሞ ባህላችን ከማስተሳሰር ከማስቀጠል አንጻር ምን ያህል ናቸው የእጅ ስራ ሙያ ላይ እንዴት ናቸው ኪያ የላትም እርግጠኛ ነኝ ኪያ በሰው ጭብጥ እችላለሁ ብላኛለች ጎበዝ ናት መጨበጥ በሰው ጭብጥ ላይ አሉሉ ነው ማሳክሏለች
ከጉሮሮ አይወርድም ነው የጨበጥኩት አይነት ፌስ ነው ማለት ቀደም እንዲሁም ሂዊን ጠጅት ያለሽ ይዘላት በጠረባ አልተለቀ እና ሴቶች እህቶቻችን በዚህ ዙሪያ ላይ እንዴት ናቸው ሚለው ለማንሳት አስበን ነበር። አዎ የእጅ ስራ ሙያ እናቶቻችን ክሩን በኪሮሽ እየጠለፉ ዳንቴል ይሰራሉ። አልጋ ልብስ፣ ትራስ ልብስ፣ የሶፋና የቴሌቪዥን የጠረጴዛ ልብስ እናይ ነበር። አዎ ድሮ ይያልክ ድሮ ሌላ እንጀራ መጋገር፣ ዶሮ ወጥ መስራት፣ ጠላ መጥመቅ፣ እጅ መጣል የተለያዩ ስራዎችን ይሰሩ ነበር። ለምሳሌ አሁን እንደው ባህላችን የሚያሳስረን ኢትዮጵያዊነት አሁን ልዩ ነው እንላለን ብዙ ጊዜ አይደል? አሁን ለምሳሌ እንጀራ ሲጋገር አይተህ ከሆነ አሁን የአሁኗ ደውላ እናቷ ጋር ቤት በኩል ነው መጀመሪያ የሚሰፋው ማለት አዟዟሩ በግራ ነው በቀኝ ልትችላል። እንጀራ በጣም ልዩ ትርጉም አለው ለኢትዮጵያኖች። እንጀራ ነው የሚመገቡት፣ ኢትዮጵያኖች ብቻ ናቸው ይህን ምግብ ደግሞ የሚመገቡት። እንጀራ ካየ ያስተሳስራል። በተለይ የመጋገር ስልቱ ትንሽ ለየት ያለ ይከብዳልም እንጂ አሁን ለማንም ታሳየው ሊከብድ የሚችል ነገር ነው። ግን አሁን ለምሳሌ እንጀራ አካሄዱ እንዴት ነው ብንል፣ አሁን ለምሳሌ ያንተ ቀድሚያት የበሉትን እንጀራ አንተ ልበላው ትችላለህ። እውነት ነው። ያ ማለት እርሾው ለምሳሌ ኪያ፣ አሁን ለምሳሌ ቤት ለቃ ብትሄድ ማለት ነው። ይቅርታ ግን ኪያ ቤት ለቃ ምሳሌ ነው እና ለቃ ብትሄድ ቀጣይ ጎረቤት ጋር በሄደችበት አካባቢ ላይ ጎረቤት እርሾ ስጡኝ ነው የምትለው። ይህ እንጀራ ማለት ነው። ከዛ እርሾውን አብክታ ነው ራሷ በጥብጣ ለምን አትጠቀምም ትችላለች። ግን አሁን ቴክኖሎጂ ወደዛ ማለት ዘመናዊነቱ ወደዛ እያመጣ ነው። ከጎረቤት መጠየቅ አይደለም የድሮ ነው እንጂ ምን ድሮ ሲወርድ ሲዋረድ የመጣው በቃ ጎረቤት ካለው ተቀበለ ነው እንትን የምትለው። አራቀን ከመጣው ነው የሚሰጠው። አሁንማ አራቀን በኋላ በጥብጣውስ አራቀን ገዝታ ካራቀን በኋላ ተጋግራለች። እሱንም የሚጋግሩ በጣም የተወሰኑ ሰዎች ናቸው ያሉት። እንጀራ ገመጋገር የሚችሉ ሴቶች በብዛት አያጋጥሙም። አሁን አሁን ላይ አክምባሉ ምናምን ምን አሞስተው ምናምን ይባል ነገር በዘመናዊ ምጣድ ራሱ እንጀራ አይጋግሩ። አዎ የለም፣ በብዛት የለም። ሰራተኛ አለች። ያው እንጀራው በግራም በቀኝም አይል ሊኖረው ከኋላም ከፊትም አይል ሊኖረው ይችላል። በጣም ባረሰው ቀልድ እንጀራ ዙሪያ ሴትዮዋ ምግብ ቤት ከፍተው ነው እና እንጀራው እየተበላ እየበሉ ነው ከዛ በኋላ ሰውየው ትንሽ የሚዞት ለመናገር እንዴት ነው ምናምን ሲሉ እንጀራው ጥሩ ነው ግን ትንሽ እንጀራው አይን የለውም ሲል ልበለው ነው እንጂ ልመራው ነው እንዲመራው እና አሁን ላይ ስንመለከት እስቲ አሁን ለምሳሌ የትኛዋን ሴት ነው ጠርታት ጥጥ ፍተይልኝ ብትላት አሁን የትዳር መስፈርት ቢሆን ምን ያህል ሰዎች ሊያገቡ በፊት የትዳር መስፈርት ነበር። አዎ ለምሳሌ እንጀራ መጋገር፣ ዶሮ ወጥ መስራት፣ ጠላ መጥመቅ፣ ጠጅ መጣል፣ ምናልባት የእጅ ስራው ምናልባት አይደለ? አዎ እንደገና እሱ ብቻ አይደለም። አሁን ሰራተኛ ራሱ ስቀጥር ያን ነገር ላጠይቃት ትችላለች። አሁን ልስቅብት ትችላለች። ለምሳሌ ጠጅ ጠያለሽ ምናምን ትላት። እንጀራ መጋገር ምናልባት ኖርማል ሊሆን ይችላል። አይ ስጠይቃት ካስተማራችሁኝ ነው የምትለው። አዎ ካስተማራችሁኝ የምትለው የከየቱ ታስፍስ ማን አስተምሮት። ለምሳሌ አሁን እንደዚህ ጥጥ ፈተላው ላይ አሁን ለምሳሌ እንትን ምንድነው ቀሰም ምንድነው እና ብትላት ልትመልስልም እችል ሴት ራሱ በጣም ባውስ ቀሽም ልትል ትችላለች። ቀሽም እናንተ ልትል ትችላለች። እንደዚህ አይነት አሁን ለምሳሌ ባህልን ሊያስተሳስሩ የሚችሉ አሁን መፍተል በእውነት ለመናገር አሪፍ ባህል ነበር የነበረው። እኛ እናቶቻችን ስር ቁጭ ብለን በጣም ሙያተኛ ኮነ ደስ ይፈትሉ እና ነበር። አይ እሱ ብቻ ሳይሆን በአንድ እጅ እያከከች በአንድ እጅ ወላ በጣም ባለሙያ አስብ በአንድ እጅ ፈትል አማርኛው ትንሽ ይከብዳል። እያከከች እየቀመለችም ይከብዳል። ጸጉርን እየዳበሰች ያው ያለ ነው ትንሽ እና አሁን ግን ያ ስለ ፈትል ልታወራ አትችልም። አደዋርም እንደሆነ ልቃቂት አውጪ ምናምን ብትል ምናልባት ማንም ሰው ነው ሊከተል ይችላል። አዎ አሁን ኪንግ እውነት ለመናገር ባለቤትህን እነዚህ ነገሮች ስሪ ልትል አትችልም አንተ ራሱ። ምክንያቱም የዘመናዊነቱ ለምሳሌ አሁን ቤታችሁ ላይ በእንትን ጥልፍ የተጠለፈ አልጋ ልብስ አለ ድሮ እናቴ ቤት ዳንቴል በዳንቴል ሁላ ሞሰብ የሚለብሰው ዳንቴል ነበረ። የተለያዩ ነገሮች አልጋ ልብሶች ምናምን ነበሩ። ሰፌድ ምናምን እኮ ይሰሩ ነበር። የለም አሁን ሰፌድ ራሱ አለ እንዴ? ስንደዶ ራሱ የለም። ምንድን ነው ትላለህ? ሜዳ የለም እኮ። ሜዳ ላይ ነው ስንደዶ የሚበቅለው። ሜዳ ደግሞ የለም። አንድ ጓደኛችን ነበረች እና ኪንግ እንትን ሽምብራ አታውቅም። እግዚአብሔር ሽምብራ አታውቅም ማለት ምን ያህል እንግዲህ እየራቀን እንደሆነ። ሽምብራ ባቄላ እኮ ስላት በእንትኑ ያወቀችው በእንቆቅልሹ እሱን ብትል ሽምብራ ድቤ አይኑ አንተ ኩላ የምትወጣው ምን አለችኝ እኮ ሽምብራ ድቤ ሽምብራንማ አታውቀውም ጨርሶ። እና አሁን ሽምብራ ድቤ
ባህላችን አንዳንዴ አሁን ለምሳሌ እንደዚህ አሁን ጎጂ ባህሎች አሉ። ግርዛት ምናምን ይቀር ለተል ይችላል። ድድ ማስነቀል ግማስ በዋጣጥና የሚሉት አባር ግን እንደነዚህ አይነት መልካም ባህሎች ለምሳሌ እንጀራ መጋገር ባህላችን ነው። ጠጥ መፍተል ባህላችን ነው። እነዚህ ማለት ባህል ከሥራ ጋር ሲሆን ደግሞ ሲታጀብ ደስ ይላል። በአሁን ሰዓት ልጅህን ራስ ብትለው ሼም ሊሆን ይችላል። አዎ ሙያ ያላት ሴትም እኮ ትፈልጋለች። አሁን ስለ ባዝ ምናምን ያወራን ትናንትና በዚህ ጉዳይ ታስተዋሳለህ። ሞሮኮ አሁን ስሟን ታስጠራለች አይደል? ልክ እንደኛው ለምሳሌ ፈትል ቢለመድና የኢትዮጵያ ባህል ነው ሌሎች ቦታ ላይ። አዎ በርግጥ ግዴታ የለባቸውም። ቤተሰቦች ግን በተቻላቸው መጠን ልጆቻቸውን ቢያስተምሩ የተሻለ ነው ለማለት ነው። በደንብ ብዙ ነዝነዝ ናቸው መሰለኝ። ሁሉም ሴቶች አይደሉም። አንዳንድ ሴቶች በተለይ አዲስ አበባ ላይ አሉ። 90% ማለት ይቻላል የማይሰሩት 90%። አዎ ለማንኛውም ቤት ይቁጠረው።